ወደ ዝርዝሮቹን አልፋለን። አበበ ሙሉ ነኝ። አብራችሁን ቆዩ። ካለፈው የጋራ ታሪካችን የወረስናቸውን የተዛቡ ግንኙነቶች በማረም አንድ የፖለቲካና የኢኮኖሚ ማብረሰብ መገንባት እንደሚገባ ፕሬዝዳንት ሳልወርቅ ዘውዴ አሳሰቡ። ካስተዳደር ወሰን ማንነትና ራስን በራስ የማስተዳደር ችግሮችና ዘላቂ መፍትሄን የተመለከተ የሙራን መድረክ በአዲስ አበባ ተካሂዷል። የአስተዳደር ወሰንና ማንነት ኮሚሽን ሳይንሳዊ ምክር ሐሳብ ለአስተዳደር ወሰን ማንነትና ራስን በራስ የማስተዳደር ችግሮችና ዘላቂ መፍትሄ በሚል መሪ ቃል የሙራን የምክክር መድረክን አካሂዷል። በመድረኩ ፕሬዝዳንት ሳልወርቅ ዘውዴን ጨምሮ የፌደራል የስራ ኃላፊዎች፣ የክልል ርዕሳነ መስተዳድራን፣ የክልል አፈጉባኤዎች፣ ሙራንና ጥሪ የተደረገላቸው እንግዶች ተሳትፈዋል። በዚህ መድረክ ካለፈው የጋራ ታሪካችን የወረስናቸውን የተዛቡ ግንኙነቶች በማረም አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት ይጠበቅብናል ሲሉ ፕሬዝዳንት ሳልወርቅ ዘውዴ አሳስበዋል። በዚህ ሲምፖዚየም ከአስተዳደር ወሰን ማንነትና ራስን በራስ ከማስተዳደር ጋር በተያያዘ በሚነሱ ጥያቄዎች ዙሪያ ጥናታዊ ጽሑፎች ቀርበው ምክክር ተደርጎባቸዋል። ሲምፖዚየሙ ሐሙስም ቀጥሎ ይውላል።